ከዛሬ ከ1700 ዓመታት በፊት እንደተሰራ የሚነገርለት አክሱም ሐውልትና ዓለምን በአንድ ቋንቋ ያነጋገረ የሚገኘው በጀምስ ብሩስ ከኢትዮጵያ ተወሰደ ተብሎ ከዚያም በሞት ባህር አገኘን ይያሉ ነጮቹ የሚደሰክሩለት የዓለማችን አነጋጋሪው መጽሐፍ መጽሐፈ ሄኖክ የሚያገናኛቸው ምስጢራዊ ሰንሰለት ስለመኖሩ ምን ያሉቻችን እናውቅ ይሆን? ልብ ይበሉ፣ አክሱም ሐውልት በራሱ የሸሸጋቸው ምስጢሮች አያሌዎች ናቸው። ከልብ ለቃኛቸው የአክሱም ሐውልት ይነበባል። ቃል አውጥቶ የትናንቷን ኢትዮጵያ ታሪክ ያስመለክተናል። የኢትዮጵያ ስልጣኔ ደግሞ በዚህ አያበቃም። ስልጣኔዋ እስከ ግብጽ ይሄዳል። በነገራችን ላይ ውድ አክሱማውያን የግብጽን ፒራሚድ ራሱ የገነቡት ኢትዮጵያውያን መሆናቸውንና የኢትዮጵያ ስልጣኔ እስከምን ድረስ እንደሆነ ከሚያሳዩ አሻራዎች መካከል አንዱ የግብጽ ፒራሚድ መሆኑን ለናውቅ ይገባል። ይህንን ደግሞ ከብራና መጽሐፍቶቻችን ባሻገር የግብጽን ፒራሚዶች የገነቡት ኢትዮጵያውያን እንደሆኑ የመሰከረችው ደግሞ ከበርካታ አመታት በፊት በ1917 አንድ ታዋቂ የታሪክ ተመራማሪ በተደጋጋሚ ዝናዋ ስላልተነገረላት ስልጣኔዋን ስለተነጠቀችው ከፊቷ ሲያዩት ጎስቋላ ከጀርባዋ ደግሞ የምታሸበርቅ የተገለጠች ግን እጅጉን ምስጢራዊት የምትታይ ግን በቅጡ የማትታወቅ በግዙፍ መልክዓ ምድር የተወሸቀ ረቂቅ ምስጢራዊ ማንነት ስላላት ከሰማይ ጠቀስ ተራሮቿ ባሻገር በሰማያዊ ወንዝና በሐይቅ ተገባ ስለምትገኘው በግዙፍ ታሪክና ስልጣኔዋን ስለተቀማቸው ምስኪን መሳይ ሀገር የብርሃን ጮራዋ የጥበብ ማማዋ ብልጭ አለላት ድሩሲል ጁንድን ሂውስተን የተባለች ታዋቂ ተጽዕኖ ፈጣሪ ተመራማሪ ያገኘችውን እውነት ለዘመናት የሚጠነሰሰውን ታሪክና ማንነት ጥበብ ነጠቅ የአውሮፓና የመካከለኛው ምስራቅን የሴራ ፖለቲካ ባጋፈጠ መልኩ ታሪክና የትናንት ማንነትን ለሚገባት ኢትዮጵያ ይመለስ ዘንድ የበኩሏን አድርጋለች። ይህች ታዋቂ ተመራማሪ ስለ ቀደምት ኢትዮጵያውያን አጠቃላይ የአኗኗርና የጥበብ ፍልስፍናቸው ከተለያዩ ዓለም አቀፍ ታዋቂ የታሪክ ተመራማሪዎችና አርኪኦሎጂስቶች ባገኘቻቸው መረጃዎች እጅግ በመገረምና በመደነቅ ትገልጻለች። አንዳንዴም ይህስ ከሰው በላይ በሆኑ ፍጡራን የተገነባ የታነጸ ነው ብላ እንድትደመድም ያስገደዳት ብዙ የኢትዮጵያን አሻራ ያረፈባቸውን ስራዎች ትገልጻለች። በመጽሐፏ ላይ ስታስቀምጥ ዶቧ የተባለ የታሪክ አጥኚ ደረስኩበት ያለውን አንድ መረጃ ታካፍለናለች። ኢትዮጵያውያኑ በዛን ዘመን በህንፃ ጥበብ እጅግ የተካኑ ዛሬም በዚህ ዘመን ለመስራት የሚያዳግቱ የረቀቁ የጥበብ ባለቤቶች ነበሩ ይላል። ይቀጥልና የግዛት ስፋታቸው ቀይ ባህርን ተሻግሮ እነ ህንድ ውቅያኖስ ኢትዮጵያ ውቅያኖስ ይባል የነበረውን ጨምሮ እስከ የመን ድረስ ሲሆን በየግዛታቸው ዛሬም ድረስ ሕያው የሆኑ የስልጣኔ መገለጫ አሻራቸውን አሳርፈዋል። በተለያዩ ሀገራትም ፒራሚዶችን ለመስራት የሚሆናቸውን የተመረጠ የመሰረት ድንጋይ ወይም አለት ከኢትዮጵያ ይወስዱ ነበር ይላል። የሚገነቧቸውን ፒራሚዶች አቀማመጥና ቅርጻቸው ሃይማኖታዊ ስነ ከዋክብት ምስጢርና የመግባቢያ ኮድ ያዘሉ ስለመሆናቸው ብዙ ይባላል ይላል ያገኘችው መረጃ። ታዲያ ዓለም በድንጋይ ዘመን አስተሳሰብ በነበረበት ዘመን እኚህ ታላቅ ህዝቦች ብዙ እጹብ የሚያሰኙ ሕያው ስራዎችን ሰርተው አልፈዋል። የኢትዮጵያ ስልጣኔም ከአክሱም ሐውልት እስከ ግብጽ ፒራሚዶች ይዘልቃል። ሰላም፣ እንደምን ቆያችሁ? ውድ የአክሱም ቲዩብ ቤተሰቦች በዛሬው ቆይታችን በታሪክ ማህደራችን አንድ ነገር ይዘንላችሁ መጥተናል። ይኸው ዛሬ ላይ ብርት ጨለም እያለ ስላለው ስለ ኢትዮጵያ ሀያልነት ስለሚያወሱን ሁለት ምስጢራዊ ነገሮች ስለ አክሱም ሐውልትና ስለ ግብጽ ፒራሚዶች ልናወራችሁ ወደናል። ለመሆኑ እውነት የግብጽ ፒራሚድ ግንቢዎች እነማን ናቸው? ከአክሱም ጀርባ ያለው መለኮታዊ ኃይልስ ምንድን ነው? አብራችሁን ቆዩ። በቅድሚያ ከአክሱም ሐውልት ጀርባ የተደበቀው ምስጢር ምንድን ነው የሚለውን እንመልከት። የአክሱም ሐውልት በእንግሊዝኛው ኦብሊስክ ኦፍ አክሱም ወይም ሮም ስቴሊ የተባለ በተለምዶ የሚጠራው በኢትዮጵያ በአክሱም ከተማ የሚገኝ የዓለማችን ረዥሙ ትክል የድንጋይ ሐውልት ነው። ይህ ሐውልት 1700 ዓመታትን ያስቆጠረ ሲሆን የ24 ሜትር ወይም 78 ጫማ ርዝመት አለው። 160 ቶን የሚመዝነው ይህ ግዙፍ ድንጋይ መሰረቱ አካባቢ ሁለት የሐሰት ብር መሳይ ፍልፍሎች አሉት። የዚህ ሐውልት ጌጥ ይህ ብቻም አይደለም። በእያንዳንዱ ጎን የመስኮት ቅርጽ የያዙ ፍልፍሎች ሲኖሩት፣ በመጨረሻው ጫፍ ላይ ደግሞ በብረት ፍሬም የታገዘ የግማሽ ክብ ቅርጽ የያዘ ነው። በአክሱም ዘመነ መንግስት እንዲገነባ የተደረገው ይህ ሐውልት ወይም በእንግሊዝኛው ስቴል የሚባለው በአክሱም ከተማ ከሌሎች መሰል ሐውልቶች ጋር እንዲቆም የተደረገው በአራተኛው ምዕት ዓመት አካባቢ ሲሆን የወንድ ብልት ምስል ነው። ይህ
ጥንት አክሱም ምን ያህል ስልጣኔ እንደነበራት ጠቋሚ ነው። ከኩሻይቲክ የሚሮይ አገዛዝ የተወሰደ እንደሆነ የሚነገርለት ይህ ሐውልቶችን የማቆም ሥራ አሁንም ድረስ በአካባቢው ተመሳሳይ ሥራዎችን መመልከት ይቻላል። በሐውልቶቹ ላይ የደረሱት ችግሮች ብዙ ናቸው። ከነዚህም ውስጥ በተደጋጋሚ የሚከሰተው የመሬት መንቀጥቀጥ ወይም የአክሱም ከተማ ለመሬት መንቀጥቀጥ በአንጻራዊ ሁኔታ የተጋለጠች ነች። እንዲሁም በግራኛ አህመድ የእስላማዊ ዘመቻ ወይም የአዳል ጦርነት እንደ ኢሮፓያን አቆጣጠር ከ1529 እስከ 1543 ድረስ የቆየው እንዲፈርሱ ትዕዛዝ አስተላልፎ ነበር። በ19ኛው ምዕት ዓመት ከዋና ዋናዎቹ የንጉሥ ሐውልቶች መካከል የንጉሥ ኢዛና ሐውልት ብቻ ሳይወድቅ ተገኝቷል። በ1935 እንደ ኢሮፓያን አቆጣጠር ጣሊያን ኢትዮጵያን በወረረችበት ጊዜ ይህ ሐውልት በጊዜው በነበረው የፋሽስት ኢጣሊያ ገዥ ትዕዛዝ መሠረት የጣሊያን ወታደሮች የአክሱምን ሐውልት ከወደቀበት አንስተው ወደ ሮም ወሰዱት። በዚህ ጊዜ የፋሽስት አገዛዝ እንደ ጦር ምርኮና የሮም ግዛት መስፋፋት ምልክት አድርጎ በመውሰድ በሮም አደባባይ ላይ እንዲተከል አድርጓል። ምንም እንኳን አገዛዙ በአምስት ዓመታት ውስጥ የነበረ ቢሆንም ይህም እንደ ኢሮፓያን አቆጣጠር ከ1935 እስከ 1941 ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ወደ ኢትዮጵያ እስከተመለሱበት ጊዜ ያለው ማለት ነው። ሁለተኛው የዓለም ጦርነት እንዳለቀ ጣሊያን የዘረፈችውን የአክሱም ሐውልት ለኢትዮጵያ እንድትመልስ በተስማማችው መሠረት ላለመፈጸም እስከ የካቲት 1986 ዓ ም ብዙ ግለሰቦች ቢማጸኑም አሻፍረኛለች። የመጨረሻውን ምክንያት ጣሊያን ገንዘብ፣ አሜሪካም የማጓጓዣ አውሮፕላን ስለከለከሉ ነበር። በእነዚህ ምክንያቶች ያልተደሰቱት ዶክተር አበራ ሞላ ኢንተርኔትን በመጠቀም የመላኪያ ገንዘብ ለማሰባሰብና ሐውልቱን በትናንሹ አስቆርጦ መላክ እንደሚቻል ለጣሊያኖች ካሳወቁ በኋላ አጣብቂኝ ውስጥ የገቡት ጣሊያኖች ራሳቸው ወጪውን ከፍለው ከወሰዱበት እንደሚመልሱ ተስማሙ። በዚሁ መሰረት የጣሊያን መንግስት ወደ 10 ሚሊዮን ዶላር አውጥቶ ሐውልቱ አክሱም ከተማ ተመልሶ ተተክሎ ነሐሴ 29 ቀን 2000 ዓመተ ምህረት ተመርቋል። ይህ ከ1700 ዓመታት በፊት እንደተሰራ የታሪክ መዛግብት የሚያወሱለት ሐውልት በአይነቱ ለየት ያለ ቅርጽን የያዘ ሲሆን በአሁን ሰዓት ለአርኪኦሎጂስት አጥኚዎች ጥያቄ የፈጠረባቸው በዚያ ስልጣኔ ባልነበረበት ዘመን እንዴት ይህን ግዙፍ ሐውልት ቀርጸው አቆሙት የሚል ነው። ከዚህ ጋር ተያይዞ ብዙ መላምቶች ይቀርባሉ። ከነሱም ውስጥ አንዱ አክሱም ሐውልትን አባቶች ያቆሙት በዝሆን ጎትተው ነው የሚል የተሳሳተ የአጥኞች አስተሳሰብ ነው። ሆኖም ይህን አስተሳሰብ ብንቀበል እንኳ አሁንም ድረስ የአክሱም ሐውልት የኢትዮጵያን ቀደምት ስልጣኔ ፍንትው አድርጎ ያሳያል። ዘመናዊ መሳሪያና መለኪያ በሌለበት ዘመን የዘመኑ ሕንፃ ባለሙያዎች በቀላሉ ሊሰሩት የማይችሉትን ልኬትና ቅርጽ ጠብቀው ድንቅ የሆነ የጥበብ አሻራቸውን አባቶቻችን አስቀምጠዋል። አክሱም የጥበብ መሰረት፣ የስልጣኔ ምንጭ፣ የኢትዮጵያዊነት ጥበብ ድንቅ ምስጢር ነው። ጣሊያን ይህ ቢገባት ነው ነቅላ ወስዳ በሮም አደባባይ ያቆመችው። አክሱም ይህ ስፍራ ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ቤተ ክርስቲያን ያለችበት ቦታ ነው። በዚህ ቤተ ክርስቲያን ውስጥም የመጀመሪያዋ ሙሴ ከእግዚአብሔር የተቀበላት አስርቱ ትእዛዛት የተጻፈባት ጽላት ዘሙሴ ተብላ የምትጠራው ታቦተ ጽዮንም ትገኝበታለች። አክሱም ሐውልት ከአንድ ወጥ አለት ድንጋይ ተፈልፍሎ የቆመ ሲሆን ከላይ እንደጠቀስ ነው እንዴት ተፈለፈለ፣ ማን ፈለፈለው፣ ለምን ተፈለፈለ፣ እንዴት ቆመ ለሚለው ጥያቄ መልስ ለመስጠት ከአእምሮ በላይ ይሆናል። ምክንያቱም ያን ጊዜ ቴክኖሎጂ የለም። ብረት አቅልጠው በመዶሻና በብረት ቀጥቅጠው ካልፈለፈሉት በቀር በየትኛው ማሽን ሊፈለፈል ይችላል ብለን ካሰብን ትልቅ ስህተት ይሆናል። አባቶቻችን ይህን ሐውልት ጎትተው አላቆሙትም፣ ቀጥቅጠውም አልፈለፈሉትም። ይልቁንም በእጃቸው የነበረውን መጽሐፈ ሄኖክን ተጠቅመው አነጹት እንጂ። መጽሐፈ ሄኖክና አክሱም ሐውልት ምን አገናኛቸው ትሉን ይሆናል። ነገር ግን መጽሐፈ ሄኖክን የጠቀስንበትን ምክንያት ወደ ማስረዳት እንሂድ። ሄኖክ ከፍጥረት ሁሉ ያላየው ያልጎበኘው የለም። እግዚአብሔር ከፈጠረው ፍጥረት ሁሉ ለሄኖክ ያላሳየው የለም። ታዲያ እነዚህ ካያቸው ነገሮች መካከል የጥበብ እጽዋት፣ ማዕድናትና የከበሩ ድንጋዮች ይካተቱበታል። ከከበሩ ማዕድናት መካከል አንዱ ድንጋይን የማቅለጥ ኃይል ያለው ማዕድን እንደነበረና ይህ ማዕድንም በኢትዮጵያ ብቻ እንደሚገኝ አባቶች ይናገራሉ። ታዲያ
አክሱም ሐውልት ቅርጹን ሳይለቅ በዝሆን ሳይጎተት አባቶቻችን በብላት የቀረጹት በዚህ ድንጋይን በሚያቀልጥ ማዕድን እንደሆነም ጸሐፍት አባቶች ይናገራሉ። ይህ በአክሱም ትልቁ የሆነው ሐውልት ከዛሬ 1700 ዓመት በፊት የተሰራ እንደሆነ የሚነገር ሲሆን ለመጀመሪያ ጊዜ የጂኦሜትሪ ትምህርት የምናውቀው በፓይታጎረስ ሲሆን ይህም የፊዚክስ ተመራማሪ ከክርስቶስ ልደት በፊት በ1990 ዓመተ ዓለም አካባቢ እንደሆነ ይነገርለታል። የግብጽ ፒራሚዶች የፓይታጎረስን ሐሳብ ከመታወቁ በፊት ይጠቀሙ እንደነበር ይተነትናሉ። ነገር ግን የነዚህ የፒራሚድ ሥራዎች መነሻቸው ኢትዮጵያውያን መሆናቸውንስ ምን ያህሎቻችን እናውቃለን? 25 የኢትዮጵያውያን ነገሥታት ለመቶ ዓመታት የግብጽ ፈርዖን ሆነው መርተዋል። እነዚህም ነገሥታት ግዛታቸውን በሚያስፋፉበት ወቅት የአሁኗን ሱዳን በቀድሞ ስሟ ኑቢያ አልፈው እስከ ግብጽ ድረስ ሲመሩ እንደነበር፣ በዚህም ጊዜያቸው የቤተ መቅደስ፣ የቤተ መንግሥትና የፒራሚድ ዕውቀት እንደነበራቸው የታሪክ ጸሐፊዎች ያምናሉ። ለዚህም በማስረጃነት የሚቀመጡት በኢትዮጵያ ውስጥ የተሰወሩ ቤተ መንግሥቶች፣ ቤተ መቅደሶችና ፒራሚዶች መኖራቸው ነው። አባ ተስፋ ስላሴ ሞገሰ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋህዶ አንበሳም መድኅነ ዓለም ኢየሱስ ክርስቶስ ነው በሚለው መጽሐፋቸው በኢትዮጵያ መሬት ተቀብሮ የሚገኙ 9 ፒራሚዶች እንዳሉ ሲገልጹ፣ አንደኛው በአዱሊስ በቀይ ባህር አካባቢ በራፋኤል ትእዛዝ ማረፊያ የሆኑት ዘንድ የተሰሩ የፒራሚድ ከተሞች ናቸው። በአንድ ከተማ ስለሚገኙ ፒራሚዶች ሲያወራ 3 መሆናቸውን ገልጾ ፒራሚዶቹ 3 ማዕዘን ሆነው የማይበላለጡ ወጥ ሲሆኑ 3ቱም 3 አይነት ቀለም አላቸው። አንደኛው ከመሃል ወደ ቀኝ ያለው አረንጓዴ፣ መካከለኛው ቢጫ ቀለም ሲሆን በግራ በኩል ያለው ቀይ ቀለም ያለው ነው። ውስጣዊ አካላቸው ግን አይታወቅም ሲል መጽሐፈ ምስጢር ዘአዶናይ ያብራራቸዋል። ሌሎቹ በራፋኤል ኪሩቤል እና ሱራፌል የተገነቡ ፒራሚዶች በአፋር፣ በሃዳር፣ በአዋሽ፣ በከሚሴና በጅቡቲ እንደሆኑ ይኸው መጽሐፍ ያትታል። በሌላ በኩል ደግሞ ስውር የፒራሚድ ከተሞች በየረርና በጎጃም እንደሚገኙ የሚገልጹ መረጃዎችም አሉ። በሰማያዊ ኃይላት ማለትም በሱሪያል፣ በሰዳካኤል፣ በሳታኤል፣ በአናንኤል ተሰርተው የሚገኙ ምስጢራዊ ቤተ መንግሥቶችና ቤተ መቅደሶች በሽሬ፣ በዋልድባ፣ በጎንደር፣ በጣና፣ በወለጋ ይገኛሉ። እንደ ላሊበላ አይነት ውቅር ቤተ መቅደሶች በቅዱስ ሚካኤል፣ በቅዱስ ገብርኤል፣ ቅዱስ ሩፋኤል የተገነቡ በየጆ፣ በጋይንት፣ በሸዋ፣ በየረር፣ በዝቋላ፣ በአዳዲ፣ በሐረር፣ በደብረ አሰቦት፣ በአርሲ፣ በጋሞ ጎፋ፣ በከፋ ይገኛሉ። እነዚህ ፒራሚዶች፣ ቤተ መቅደሶችና ቤተ መንግሥቶች ጥልቅ የሆኑ ምስጢራትን የያዙ ናቸው። ይገለጣሉ ተብሎ የሚታሰበው በትንቢቱ መሠረት የኢትዮጵያ ትንሣኤ ይሆናል ተብሎ በሚታመንበት ዘመን ሲሆን፣ ኢትዮጵያንም ወደ ቀደመ ክብሯ ይመልሷታል ተብሎ ይጠበቃል። ኢትዮጵያውያንም የዚህ ጥበብና ዕውቀት ባለቤት ስለሆኑ የግብፅንም ፒራሚዶች እነሱ እንደሰሯቸው ይነገራል። ለዚህም ነው በአንዳንድ የግብፅ ፒራሚዶች ላይ የኢትዮጵያውያን ነገሥታት ስም ተጽፎ የሚገኘው። ኢትዮጵያውያን ከግብፅ ጋር በነበራቸው ግንኙነት ሄሮዶቶስ ብዛት ያለው መረጃ አሰባስቦ እንደነበር ይነገራል። ኢትዮጵያውያን የስልጣኔ እርሾ ሲሰጧቸው ግብፃውያን የኢትዮጵያውያን ውለታ አለባቸው ሲሉ ግሪካውያን ይናገራሉ። ይህም የስልጣኔ እርሾ፣ የሥነ ስዕል፣ የሥነ ሕንፃና የቅርጻ ቅርጽ ስልጣኔ ናቸው። በጥንቱ ዘመን አሁን ሱዳን ተብሎ ከሚታወቀውና የቀድሞ ስሙ ኑቢያ ከሚባለው አንስቶ ምዕራባዊ የቀይ ባህር ጠረፍ የኤፍራጥስን ወንዝ ይዞ ፍልስጤምና ሶሪያን አጠቃሎ የያዘው ግዛት በግብፅ መንግስት ስር ይገዛ እንደነበር፣ ይህንን ግዛት የኢትዮጵያ ፈርዖኖች ተቆጣጥረው ይገዙ እንደነበር ለአብነት ያህል የተወሰኑትን እንመልከት። ኢትዮጵያዊው ዜራህ ወይም ዜሪ እና የይሁዳ አሳ በነገሰበት ዘመን ኢትዮጵያውያን ዜራህ ወይም ዜሪ በሚባለው ንጉሳቸው እየተመሩ ከ1 ሚሊዮን በላይ የሚደርስ ሰራዊትና 300 ሰረገሎችን በማሰለፍ በይሁዳ ላይ ዘምተው ምድረ ይሁዳን ከያዙ በኋላ በንጉስ አሳ ድል ሆነዋል። በጦርነቱ ጊዜ ንጉስ አሳ ከይሁዳ ምድር የመጡ ቀስትና ጦር የያዙ ወታደሮች ያሉት ሰራዊት ነበረው። ከነዚህ ውስጥ 300 ሺህ የሚሆኑት የመጡት ከብንያም ወገን ሲሆን ከእነርሱም ውስጥ 4200 የሚሆኑት ጋሻና የቀስት ማስፈንጠሪያ ያነገቡ ነበሩ። ኢትዮጵያውያንም በሸሹ ጊዜ ጌራራ ወደሚባለው ይስሐቅ የአብርሃም ልጅ ወደ ነበረበት ሄዱ። ኢትዮጵያውያንም ብዙ ምርኮ አገኙ።
የንጉሳ ሳሰራዊት ከፊቱ ያገኛቸውን ከተሞች ሁሉ መጣ። በዚያም ያገኛቸውን በጎችና ግመሎች በብዛት በመማረክ ወደ ኢየሩሳሌም ተመለሰ። ኢትዮጵያውያንም በንጉስ አሳድል ሆነዋል። ሁለተኛ ዜና ምዕራፍ 14 ከቁጥር 9 ጀምሮ ኢትዮጵያውያን በኃይላቸው ተመክተው በሚሰሩት ሥራ ነቢያት ይገስጿቸው ነበር። ትንቢተ ሶፎንያስ ምዕራፍ 2 ከቁጥር 12 ጀምሮ የግብጽ ፈርዖን ዙፋን ለ100 ዘመን ያህል በኢትዮጵያውያን ተይዞ ነበር። በግብጽ የነገሱት ኢትዮጵያውያን ፈርዖኖች በመጽሐፍ ቅዱስ አብነት የተጠቀሱት ፒአንኪና ቲአርካ ወይም ቲርሃቅ ናቸው። ፒአንኪ ወረደ ነጋሽ በ23ኛው የግብጽ ስርወ መንግስት ጊዜ በግብጽ ውስጥ በደረሰው የአስተዳደር ቀውስ ምክንያት ሊጠቀም በመቻሉ ስልጣኑን በማጠናከር ለብዙ ዘመናትና ትውልዶች የኢትዮጵያ ተጽዕኖ በግብጽ አይሎ እንዲኖር አድርጓል። ለግብጽ ንጉስ ወርቅና ባሪያ መገበሩ ስለሰለቸው ይህንን የግብር ጣጣ ለማስቀረት ለብዙ ዓመታት ሲያቅድ ቆይቶ ውጥኑ እንደያዘለት ባወቀም ጊዜ ሰራዊቱን አስከትሎ በአባይ ዳርቻ እየተጓዘ ወደ ሰሜን አቅጣጫ በማምራት በመንገዱ የሚያጋጥሙትን ከተሞችን እየያዘ ላይኛው ግብጽ ደረሰ። በኋላ ቅድመ ልደተ ክርስቶስ 740 ዓመት ገደማ ጥንታዊቷ ግብጻዊት ከተማ መንፊስ ከተማ በመድረስ ግብጻውያን እጃቸውን እንዲሰጡ አስገደዳቸው። እርስ በርሳቸው ይዋጉ የነበሩት የታችኛው ግብጽ መሳፍንትም ነፃ አውጫችን፣ ጠባቂያችን እንኳን መጣህልን ብለው ገበሩለት። ፈርዖን የሚል የንጉሠ ነገሥትነትን ማዕረግ ተቀዳጅቶ የግብጽና የኢትዮጵያ ግዛት ከዳር እስከ ዳር አስገብሮ ገዛ። የግብጽ ካህናት ሳይቀሩ ውከቱንና ብጥብጡን በማርገብ ሰላም ሊያሰፍን የሚችል ፒአንኪ ብቻ ነው በማለት ምስጋናና ውዳሴ አቅርበውለታል። ይህ ንጉሥ በግብጽ ላይ ትልቅ ጦርነት ከማድረጉ በላይ ከግብጽ ሰሜን በመድረስ በሜዲትራኒያን ባህር አቅራቢያ ፈርዖንን በፍጹም ድል አድርጎታል። ኢትዮጵያውያንም ከዓመት ወደ ዓመት የአባይ ወንዝ ወደሚፈስበት አቅጣጫ በመጓዝ ድል በድል ያደርጉ ነበር። የኋላ ኋላ የላይኛው ግብጽ ዋና ገዢዎች ሆነዋል። ከ690 እስከ 663 ቅድመ ልደተ ክርስቶስ ደግሞ በግብጽ ላይ ከነገሱት ነገስታት እጅግ ስሙ የተጠራው ኢትዮጵያዊ ንጉስ ነበር። በነገሰ ጊዜ የአባይ ደለል አካባቢ ይኖሩ የነበሩትን የሊቢያን የግብጽ ጦርና መሳፍንትን በስልጣኑ ስር ካስገባ በኋላ ወደ ፍልስጤም ሀገር እንዲዘምቱ ነጋሪት ጎሰመ። በዚያም ሄዶ ከይሁዳ ንጉስ ሕዝቅያስና ከጢሮስ ንጉስ ሉሊያ ጋር ግንባር በመፍጠር የተቃወሙትን ከተሞች ሁሉ በመውረር ድል መታቸው። በዚያን ጊዜ የአሦራውያን ንጉስ ሰናክሬም ነበር። በሶስተኛው ፏፏቴ አጠገብ በሚገኘው በካዋ የሚገኙትን በዘመነ ብሉይ የገነነው የቲርሃቅ ፍርስራሽ 95 የቁፋሮ ምርምር ተደርጎለታል። በዚህ በቲርሃቅ መቅደስ ላይ አያሌ የግንብ ጽሑፎች ተገኝተዋል። ቲርሃቅ ናፓታ ላይ ከአንድ በላይ መቅደሶችን ከመስራቱም በላይ የመጀመሪያ ከፍተኛ የፒራሚድ ቡድኖችን አራሪ ላይ አሰርቷል። ከናፓታ ባሻገር የምትገኘው ሳናም ላይ በዘመነ መንግስቱ የተፈጸመውን ገድሎች የሚያወሱ ጽሑፍ ያዘሉ ምኩራቦችና የመቃብር ሐውልቶች አንጿል። በታችኛው አባይ ባሉት ቦታዎችም ጭምር የቲርሃቅ ስም ተጽፎ ይገኛል። የአሦሩ ንጉሥ ስልምናሶር በሰሜን ፍልስጤም ሰማሪያ የነበሩት መንግስታቸው የእስራኤል መንግስት የሚባሉት ንጉሳቸው የኤላ ልጅ ሆሴ ነግሶ ሳለ ማርኮ እንደወሰዳቸውና በዚህም ጊዜ በይሁዳ ነግሶ የነበረው ሕዝቅያስ እንደነበር ሁለተኛ ነገሥት ምዕራፍ 18 ከቁጥር 9 እስከ 12 የተመዘገበው ታሪክ ይነግረናል። ዳግመኛም የአሦሩ ንጉሥ የእስራኤል መንግሥትን ከማረከ በኋላ ከ8 ዓመት በኋላ በኢየሩሳሌም የነበሩትን ለመማረክ እንደወጣ ኢየሩሳሌምንም እንደ ከበባት መጽሐፍ ቅዱስ ይገልጽልናል። በዚህን ጊዜ ኢትዮጵያዊው ቲርሃቅ ሊወጋው እንደመጣ የአሦሩ ንጉሥ ወሬ ሰማ። በዚህ አንጻር ቲርሃቅ የት ድረስ ግዛቱን ለማስፋፋት እንደተጓዘ ያሳያል። ስለዚህ ፓይታጎረስ ጽንሰ ሐሳብ አገኘው ካለው ፓይታጎረስ ቀድማ በአፍሪካ የስልጣኔ ማማና ቁንጮ በሆነችው ኢትዮጵያ የታወቀና የተሰራበት ነው። ታዲያ እነዚህ ፒራሚዶች የሚሰጡት ጥቅም የነገስታት ቤተሰቦች ማረፊያ ወይም መቀበሪያ የሚደረግበት ሲሆን፣ አክሱም አካባቢ የሚሰሩ ሐውልቶች የሚቆሙት በመሰረታቸው ለሚቀበሩ ንጉሳዊ ቤተሰቦች እንደሆነም ታውቋል። በዚህም ከፍተኛ ስልጣን የነበራቸው መሳፍንቶች መቃብር ላይ የሚቆሙ ሐውልቶች በ
በብዛት በተፈለፈሉ የሐሰት በርና መስኮቶች አጌጡ ናቸው። እንዲሁም የሟቹ ንጉሳዊነት በነገሰበት ቁጥር በመቃብሩ ላይ የሚቆሙ ታውልቶቹ በትም የሚፈለፈሉት የሐሰት በርና የመስኮት መሰል ቅርጾች ብዛት በዚያው ልክ ይቀንሳል። ለዚህም ነው ብዛት ያላቸው ቅርጽ አልባ ሐውልቶችን በየቦታው መመልከት የሚቻለው። ትልልቅ የሚባሉት ደግሞ አነስተኛ ቁጥር አላቸው። ከሐውልቶቹ ሁሉ በመጨረሻ አክሱም ላይ ማለትም በአራተኛው ክፍለ ዘመን እንደቆመ የሚታወቀው የንጉስ ኢዛና ሐውልት ነው። አክሱም ሐውልትን ለምን ይጠቀሙበት ነበር? አክሱም አካባቢ ከፍተኛ የሆነ ስልጣኔና የንግድ ሥራ በስፋት የነበረበት ሲሆን ከተለያዩ ዓለማት ነጋዴዎች ወደዚህ ስፍራ በመምጣት የንግድ ሥራቸውን ያጧጡፉ እንደነበር የታሪክ መዛግብት ይናገራሉ። ታዲያ እነዚህ ከተለያዩ ክፍለ ዓለማት የሚመጡ ነጋዴዎች በምሽትም ሆነ በቀን ወደ አክሱም ለመምጣት አይቸገሩም ነበር። እንዴት ያላችሁ እንደሆን ነገሩ እንዲህ ነው። ውድ አክሱማውያን፣ አክሱም ሐውልትን አትኩረን ስንመለከተው ከላይ ክቧ ጋር የተበሳ ቀዳዳ ነገር አለ። ይህ ቀዳዳ በዛን ዘመን አንድ የከበረ ማዕድን ነበረው። ይህ ማዕድን የቀን የፀሐይ ብርሃንን በመሰብሰብ ማታ ማታ ለአካባቢው ደማቅ የሆነ የተለያየ ቀለም ያለው ብርሃንን ያወጣ ነበር። ታዲያ ይህን ያሸበረቀ ቀለም ከሩቅ ሆነው የሚመለከቱ ነጋዴዎች በቀላሉ ወደ አክሱም ለመምጣት ይረዳቸዋል። ለከተማዋም እንደ መብራትነት ያገለግል ነበር። ይህ ማዕድን አባቶች አውርደው እንደደበቁት የሚናገሩ አሉ። አንዳንዶችም ግራኝ አህመድ ወስዶት ነው ይላሉ። የወዲት ጉዲት ናት የወሰደችው የሚሉም አሉ። ነገር ግን ግራኝ አህመድ ከወሰደው ወዴት አደረሰው? የወዲት ጉዲትስ ወዴት ሸሸገችው ብለን ስንጠይቅ አባቶቻችን አውርደው ደብቀውታል የሚለው በተሻለ ሚዛን የሚደፋ ሐሳብ ይሆናል። ነገር ግን እዚህ ላይ ልናስተውል የሚገባው የሶላር ኃይል መች ተገኘ የሚለውን ብንመለከት ምን ያህል ሀገራችን በስልጣኔ ቀዳሚና ወደር የለሽ መሆኗን የሚያስደንቅ ነው። በዓለም ደረጃ የሶላር ኃይልን በ1839 ፈረንሳያዊው የፊዚክስ ተመራማሪ ኤድመንድ ቤክርል በብረት በተሰራ ሴል ሙከራ በሚያደርግበት ጊዜ የፎቶ ቮልታይክ ውጤቱን አገኘ። ህዋሱ ይበልጥ ወደ ብርሃን በተጠጋ ቁጥር የበለጠ ኃይልን ያስገኛል በማለት ግኝቱን ለዓለም አስተዋወቀ። ነገር ግን ከዚህ በላይ ደግሞ የሚገርመው የወዲት ጉዲት የጣለችው ሐውልት ፀሐይ በየትኛውም አቅጣጫ ብትወጣ የአክሱምን ሐውልት ምንም አይነት የግል ጥላ የማያወጣና የፀሐይ ብርሃንን ቀጥታ ለሌሊት ብርሃንነት የሚጠቀም መሆኑ ነው። በዘመኑ ሳይንስ የግል ጥላ የሚፈጠረው ቀጥታ ከፀሐይ የሚመጣውን ብርሃን የሚገድብ ሲሆን ብርሃኑ ተጋጭቶ ሲመለስ ተጋጭቶ የተመለሰውን ቅርጽ እንደየፀሐይ መውጫ ሰዓት ሊረዝምና ሊያጥር እና ፀሐይ በአናት ትክክል ስትሆን ጥላ ላይወጣም ይችላል ብሎ ያብራራዋል። አሁን ባሉ አንዳንድ የአስትሮኖሚ ሳይንሳተኞች አንድን ቁስ ጥላ እንዳይኖረው ማድረግ እንደሚቻል እየገለጹ ነው። ነገር ግን ሀገራችን ኢትዮጵያ ይህንን ቀድማ ተረድታ እየተገለገለችበትም እንደነበር ስናውቅ አጃኢብ ያሰኛል። በመጨረሻም እንግዲህ የአክሱም ሐውልት ቅርጽ የወንድ ልጅን ብልት የሚመስል ሲሆን በዚህም አምሳል የተሰራበት ምክንያት ቀደምት ኢትዮጵያውያን በአምልኮተ እግዚአብሔር የነበሩ በአንድ አምላክ የሚያምኑ አብርሃማውያን መሆናቸውን አብርሃም አባታችን ብለው ያምኑም ስለነበረ በኦሪቱ ስርዓት የአብርሃም ዘር የአንድ አምላክ አማኞች መገረዝ ግዴታቸው ነበረ። ያልተገረዘ የአብርሃም ዘር አይደለም ስለሚባል ልክ በሐዲስ ኪዳን ያልተጠመቀ ክርስቲያን እንደማይባል ሁሉ በኦሪቱም ያልተገረዘ እንደዚያው ነው። ስለሆነም የአብርሃም ዘር ነን በእግዚአብሔር እናምናለን ሲሉ ኢትዮጵያውያን የተገረዘ የወንድ ልጅ ብልት ቅርጽ አድርገው አክሱምን አውቅመውታል። ከሩቅ የሚመለከቱት ነጋዴዎች፣ ስደተኞች ሁሉ ይህ ስፍራ ማረፊያቸው ነበረ። ሐውልቱም ላይ ብዙ ምስጢራዊ የሆኑ ምልክቶችና መልእክቶችን አስፍረውበታል። በአጠቃላይ አክሱም የምስጢሮች ሁሉ ቁልፍ ናት። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። በሌላ ዝግጅት እንመለሳለን። ይቆየን። ዘሚካኤል ቸርነት አቦ አዘጋጅቶታል። ይህ አክሱም ቲዩብ ነው።